ሰላም ሰላም ውድ የባሳፕሲፕ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን ይሁን። ዛሬ እንግዲህ ለሁሉም የዩቲዩበር የሚሆን አሪፍ መረጃ ነው ይዤላችሁ የመጣሁት። ይሄ አዲስ መረጃ ሳይሆን ያው የቆየ የዩቲዩብ ያመጣው ህግ ነው፣ ግን ለማያውቁ ምናልባት ለማታውቁ ሰዎች ሊሆን ይችላል። ይሄ እንግዲህ በእኔ የደረሰውን በእናንተ እንዳይደርስ ለማለት ያህል ነው። በተለይ የሶን ቪዲዮዎች የምትጠቀሙ ሰዎች የሶን የተለያዩ ነገሮችን ሙዚቃዎች ሊሆን ይችላል፣ ቱቶሪያል ሊሆን ይችላል፣ ፊልሞች ሊሆን ይችላል የምትጠቀሙትን ነገሮች በራሳችሁ ቻናል ስትለቁ የሚያጋጥማችሁን ችግርና እንዲሁም ደግሞ ችግሩን እንዴት መፍታት እንደምትችሉ እንግዲህ በአሁኑ ቪዲዮ ለሁላችሁም አሳያችኋለሁ ማለት ነው። እሺ፣ ይህንን ወደ ቀጥታ ወደዛ ነገር ከመሄድ በፊት ምንድን ነው ሁለት ዩቱበሮች አሉ። ፕሊስ ሁላችሁም እየገባችሁ የሊንካቸውን ዲስክሪፕሽን ላይ አስቀምጥላችኋለሁ። አንደኛው ሀገርኛ ኦንላይን ይባላል፣ የሚለቀው ስለ አፕ ነው። እንግዲህ እኔ በኮምፒውተር ላይ ነው ብዙ ጊዜ የማሳየው፣ እሱ ደግሞ ያው በኮምፒውተር በአፕ ብዙ ትምህርቶችን አስተምሯል ማለት ነው። እንግዲህ ፕሊስ እየገባችሁ የሁሉን ማስተማር ማለት ይችላል ሰብስክራይብ አድርጉት። እንግዲህ እዚህ ጋር አንድ እንደ ቲዩቶር ለነግራችሁ የሚፈልገው መጀመሪያ ቪዲዮ ላይ አሁን የመጨረሻ የሰራው ቪዲዮ ላይ ሃው ቱ ሜክ ኮምፒውተር አሮ ኤንድ በአንድሮይድ እና በአይፎን ላይ አሮ ምልክቶችን ቲዩቶሪያል ስሰሩ ሊሆን ይችላል የሆነ ነገር ለማሳየት ስፈልጉ በቀስታ አላን ለምሳሌ የኮምፒውተሪን ከርሰርች ቀስቷን እንደማዞራት በሞባይል ደግሞ እንዴት መጠቀም የሚቻለውን እንግዲህ አንድ በዚህ ሰርቷል ማለት ነው። በጣም ቤስት የሆነ ስራ ነው። እንዲሁም ሌሎች የሰሩትን ቪዲዮዎች ማየት ትችላላችሁ፣ በጣም በሞባይል አፕ የሚሆን ማለት ነው። እንግዲህ ፕሊስ ሁላችሁም እየገባችሁ ሰብስክራይብ አድርጉና ከጎኗን ያለችን ደውላ ምልክት ኦል አድርጓት። ሁለተኛው ደግሞ ሴት ኮም ባይ ዛዚ ይባላል። እንግዲህ የእሱንም ቻናል ፕሊስ እየገባችሁ ሰብስክራይብ አድርጉት። እንግዲህ የሚለቀው እንደ ሴት ኮም ድራማዎች ነው፣ እንደ ዘጠነኛው ሺ ምናምን ነው። እንግዲህ ለአንተ ለወንድሜ እንግዲህ የምመክርህ አንድ ምክር አለኝ። ይህን ምክር እንግዲህ አሁን አልነግርም፣ ይህን ቪዲዮ የምስታዩ ጊዜ ግን ይገባሃል ማለት ነው ምን ችግር እንዳለ። የሰውን ቪዲዮ በእኛ ስንጠቀም የሚያጋጥመን ችግሮች እንግዲህ በዚሁ ልትረዱ ትችላላችሁ። ነገር ግን ሁላችሁም እየገባችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ። ከጎን ያለችዋንም ደውላ ምልክት ንኩና ኦል ስታደረጉ እሱ የሚለቃቸው ሌሎች ኢንተርቴንመንት ሊሆን ይችላል፣ የራሱ ፈጠራ ሊሆን ይችላል፣ ከየትም ብቻ ኦሪጂናል የሆኑ ስራዎች ሲደርስ ያመጣላቸዋል ማለት ነው። ስለሆነ ሰብስክራይብ እና የደውላ ምልክት መንካታቸው ሰብስክራይብ እና ደውላ ምልክት መንካታችሁን አትርሱ ለማለት ያክል ነው። እንግዲህ ሁለት የሁለቱንም የሊንክ አድራሻቸውን አሁን ከምታዩት ቪዲዮ ስር ዲስክሪፕሽን ላይ አስቀምጥላቸዋለሁ ማለት ነው። እሺ ተመልካቾቼ፣ አሁን እንግዲህ ወደ ራሴ ቻናል ሄጃለሁ ማለት ነው። እንግዲህ በቻናላችሁ ላይ ሳይኒን በምታደረጉበት ጊዜ ሳይኒን ታደረጉና ራሳችሁ ቻናል ላይ ትገባላችሁ። ከዛም በኋላ አሁን የማሳያችሁን ሴቲንጎች እንዳለ ታስተካክላላችሁ ማለት ነው። ምንድን ነው እንግዲህ ወደዛ ከመሄድ በፊት የሰውን ቻናል በራሳችን ላይ በምንለቅ ጊዜ ምናልባት ኮፒራይት ላይኖረው ይችላል፣ ስትራይክ ላይላክብን ይችላል። ነገር ግን 1000 ሰብስክራይብ እና 4000 ወሽ ሀወር እንዲህ ሲሞላልን ነው እንግዲህ ሞኒታይዝ የሚሆነው ሞኒ የሚሆነልን ቻናላችን ብር መስራት የሚችለው ማለት ነው። ነገር ግን በአንድ ቪዲዮ በጣም ብዙ ሰብስክራይብ ልናገኝ እንችላለን፣ በጣም ብዙ ወሽ ሀወርም ሊሞላልን ይችላል። ነገር ግን ዩቱብ ይገመግመዋል ያ ቪዲዮ በጣም ብዙ ቪዲዮ የታየበትን ቪወር እና ብዙ ሰዓት የታየበትን ያንን እሱን ገምግሞ ከዛ ከየት ነው ኦሪጂናል ነው አይደለም የሚለው እንግዲህ ገምግሞ ነው ሞኒታይዝ የሚያደርግላችሁ ማለት ነው። በጣም ብዙ ሰዓት የታየበትን እና ብዙ ቪወር ያለበትን ሰብስክራይብም የገባበትን አንዱ ከነዛ ቤስት የሆነ ከእናንተ ውስጥ ያወጣዋል። እንደገና ደግሞ ኒውስት ማለት አዲስ የለቀቃችሁትንም እና ብዙ ሰዓት የታየለትን እሱን አወዳድሮ ነው እንግዲህ ቻናላችሁ ሞኒታይዝ የሚያደርገው ማለት ነው። እንግዲህ ልክ እንደ አሁን ለምሳሌ እንደ ሴትኮም ባይዚዚ እንደሚባለው ቻናል አሁን ቅድም እንዳሳየኋቸው ልክ የእሱ እንደሱ እኔ ቪዲዮ እለቅ ነበር፣ ፊልሞችን እለቅ ነበር። ነገር ግን 4000 ሰዓት ከማለፉ የተነሳ 7000 ሰዓት ውስጥ ድረስ በጣም ሄዶ ነበር፣ ሀይ ሰዓት ሄዶልኝ ነበር። ሰብስክራይቡም እንደዛው መጥቶ ነበር፣ ነገር ግን ሞኒታይዝ አልሆነልኝም ማለት ነው። ለምን? ምክንያቱም የሰውን ነበር ስጠቀም የነበረው ማለት ነው። እንግዲህ ያ ነገር ደግሞ በምንጠቀምበት ጊዜ አሁን ለምሳሌ ፍሪ የሆኑ አሉ፣ ክሬቲቭ ኮመን የሚሆኑ ክሬቲቭ ኮመን የሆኑ ቪዲዮዎች፣ ፊልሞች አሉ፣ ሙዚቃዎች አሉ። እንግዲህ እነሱን የምታገኙበት አሁን መጨረሻ ላይ ኬት ማግኘት እንደምችሉ በአንድ ቻናል ሁሉንም ነፃ የሆኑ ፊልሞች እና ሙዚቃዎችን የምታገኙበትን አንድ ቻናል አሳያችኋሉ ማለት ነው። እሱን አሁን መጨረሻ ላይ ማሳያችሁ ይሆናል። መጀመሪያ ግን እንደዚህ አይነት ችግሩ ሲገጥሙብን እንዴት መፍታት እንደምችል አሁን አሳያችኋለሁ ማለት ነው። እሺ አሁን ቀጥታ ወደ ዩቲዩብ ስቱዲዮ እንገባለን። ዩቲዩብ ስቱዲዮ እሺ ተመልካቾቼ፣ እንግዲህ አሁን ዩቲዩብ ስቱዲዮ ላይ ገብተናል ማለት ነው። ዩቲዩብ ስቱዲዮ ከገባን በኋላ በዚች በፎቶ
ተርታ ማለት ነው በዚህ በፎቶ ይተርታ በፎቶአችሁ ሶሪ ተርታ ኤ ዳሽቦርድ ቪዲዮ ፕሌሊስት አናላይዝ ሴቲንግ እና የሚሏሉ እቺኛው ስክሮል ዳውን ወደ ታች ዝቅና አረጋትና ምን ላይ እንሄዳለን ሞኔታይዜሽን ላይ እንሄዳለን አሁን እኔ ጋር ያለውን ሞኔታይዜሽን ላይ ያለውን ችግር ላሳያችሁ ነው ማለት ነው እዚህ ጋር እንደምታዩት make change yura ziga min ilal meselachu kemejemerew lawraralachu channel monetization milo le 4000 izan sat 4000 alfi ziga ndemtet 4000 alfi wede 7000 heje nebere subscribe 1000 bele hedoli nebere kezam bohala rasu youtube gemegemona melesebin endezi adergo melesebin endit adergo beka ihin ngets ndemtet adergo meleselin malatsu yura application to the youtube partner program was not accepted ila አክሴፕትድ አይደለም ማለት ይያልኝ ነው ዩቲዩብ ፓርትነር አይደለም ይያልኝ ነው ማለት ነው ለምን የሰው ቪዲዮ ነበር እየተጠቀምኩ ያለሁት እዚህ ጋር አሱ ማንበብ ይችላል ሁሉም ኢን አወር ሪቪው ዩ ፋንድ ኮንቴንት ኦን ዮር ቻናል ዛት ኢዝ ኖት ኢን ላይን ዊዝ ዘ ፎሎዊንግ ጋይድላይንስ ይላል ሪቪው በመናረግ ጊዜ የተለያየ ኮንቴንት የ ዊ ፋንድ ኮንቴንት ኦን ዮር ቻናል ሌላ ኮንቴንት ቻናል አንተ ላይ አግኝተናል ይያልኝ ነው እንግዲህ የሰው ቪዲዮ ተጠቅሚያለሁ ማለት ነው to monetize your channel must complete with all youtube policy ሚላለ እንግዲህ youtube policy ሚለውን ስትነኩት እዛ ፖሊሲ ላይ ያሉትን እንዴት monetize መሆን እንደሚችል ያው ለምሳሌ youtube monetize policy ሚለውን በነካው ምንድነው የሚለው youtube monetize እንዲሆንልህ እነዚህን policy መከተል አለብህ ያው አና የሰው ነገር ባለመጠቀም እንደዚህ እንደዚህ የሚሆኑት ነገሮች መጠቀም አለብህ አለ ባለመጠቀም ቻናሌ monetize መሆን እንደሚችል ነው ዝቅ የሚነግረኝ ማለት ነው ከዛ ምን አለኝ እንግዲህ ከመለሰልኝ በኋላ ከ በአንድ ወር ውስጥ እንግዲህ ቻናላችሁ የሚገመገመው ማለት ነገር ግን እነሱ ቅድሚያ ነው ቶሎ ይመለሱልኝ ከዛ ምን አሉ please review your channel and make change change can include editing or deleting video and uploading video metadata ሊላ እንግዲህ ቻናልን እንትነ preview አርገው ያለኝ ነው review አርገው ያለኝ ነው እና ደግሞ review ስታረገው edit ማድረግ አለበት ለምሳሌ የ ሙዚቃ ድምጾች በሚተሰሩበት ከሰው ላይ ለምሳሌ በሚተወስዱ ጊዜ ሙዚቃዎችን በመጫ ባክግራውንድ በመተጠቀም ጊዜ እነዛ ኮፒራይት ሰለም የሆነባቸው ያን ነገር አይቶ ዩቲዩብ ሞኔታይዝ ላያደርግ ይችላል ማለት ነው እንደገና ደግሞ ቪዲዮ ሜታዳታ ሊላ እናው ለምሳሌ ቪዲዮአችሁን ታይትል በመሰጡበት ዲስክሪፕሽናችሁ ምን ሁሉ ነገር ማጽዳት አለባችሁ ያለኝ ነው ከዛ እዚህ ጋር እንደምታዩት ሪች ኮንቴንት ብሎ በቃላ ጋኑ አስቀምጦልኛል ማለት ነው እንግዲህ በጣም ቻናል ዩቲዩብ ላይ በጣም ህጋቹ በጣም የጥብቅ ነው ማለት ነው እንግዲህ ለምን 1 ሚሊዮን ሰብስክራይብ ሆናችሁ አይሆንም ለምን 1000 ከ1 ሚሊዮን በላይ ወሻወር ራሱ ቢሞላላችሁ ሞኔታይዝ ያውንላችሁ ማለት የሰውን ነገር ከተጠቀማችሁ ግን ሊመስላችሁ ይችላል ምክንያቱም ቻናላችሁ ላይ ኮፒራይት ላይኖር ይችላል ስትራይክ ሊያጋጥማችሁ ይችላል ነገር ግን ሞኔታይዝ ካልሆነ ምንም ዋጋ የለውም ማለት ነው ከዛን እዚህ ጋር ምን አለኝ ይሄን ነገር ከላከ እነሱ ልክ 4000 እንደሞላ ራሳቸው ነው ቀጥታ እናንተ አፕላይ ምናምን ምትሉስ ነገር የለም ራሱ አውቶማቲካሊ ነው ገምግሞ የሚመልሱላችሁ ማለት ነው ከዛ ምን አለኝ እሱ if you maintain subscribe and public watch hour eligible you can reapply starting from april 1 ከአፕሪል 1 ጀምሮ ልክ ይሄኛው ሙሉ በዘን ሰዓትም 1000 ራይት አርጎልኛ ይሄኛው watch hour እንደሞላ ከዛም በኋላ reapply ማድረግ ይችላል ምን በማድረግ ከሰው ላይ የተጠቀምኩትን ቪዲዮ ኤዲት በማድረግ ወይም ደግሞ ሪፕላስ በማድረግ ቪዲዮ ላይ የተለያየ ሙዚቃዎችን በመጠቀም ኮፒራይት እንደው ባክግራውንዱ በፍሪ የሆኑ ሙዚቃዎችን በመጠቀም ከዛም በኋላ ምን ማድረግ ይቻላል ማለት ነው ሪአፕላይ በማድረግ ጊዜ ወዲያው ቻናሌ ሞኔታይዝ ይሆናል ማለት ነው አሁን ለምሳሌ ፊልም ነበር መጠቀም የነበረው ማለት ነው በአንድ ፊልም ነበር በአንድ ፊልም በጣም ከ7000 በላይ ዎች ሃወር ገብቶልኝ ነበር አኔ በቃ ሞኔታይዝ ሆነ በየሰጠብክ ጋር ሞኔታይዝ አልሆነም ለዞን ክሬቲቭ ኮመን ይተቀምኩት ነፃ የሆኑ ፊልሞች ነገር ግን ክሬቲቭ ኮመን ላይ ብዙዎቻችን ማናቀው ምንድነው ክሬቲቭ ኮመን በመጠቀም ጊዜ በነፃ ከሚለቀቁ ቪዲዮዎች ከስር ሁሉ ጊዜ የዛን ያገኘንበትን ቻናል የዛን ቻናል ከዲስክሪፕሽን ላይ ከዚህ ቻናል ክሬዲት ብላችሁ አንደር ታይትል ክሬዲት ትሉና ከዛም በኋላ ከስሩ ደግሞ የቻናሉን ስም እንዲሁም ደግሞ ሊንኩን የዛን ታስቀምጣላችሁ ከዛ ሞኔታይዝ መሆን ይችላል ነበር እኔ ግን በዛ ሰዓት አላወቅኩ ነበር ኢንፎም መረጃውን ያገኘሁት ከዛ ከደለጥኩ ቪዲዮን ከደላለጥኩ በኋላ ነበር ግን ምንም ማለት አይደለም ምክንያቱም ቻናሌ ኦሬዲ አሁን ወደ 4000 እየተጠጋልኝ ነው ማለት ነው እንደምታዩት ሞኔታይዝ ላይ ልግባና
ያው እንደምታዩት እዚህ እንግዲህ 2979 ፓብሊኮች አሉ። ከአንድ ወር ወይ ከአንድ ወር ከአስር ወይ ከሀያ ቀን በኋላ 4000 ሙሉ እንደሚሞላ ተስፋ አለኝ ማለት ነው። ባይ ዘ ወይ በዚህ ሁላችሁንም ላመሰግን እወዳለሁ፣ ሁላችሁም የቻናሌ ተከታታዮች፣ እንዲሁም ደግሞ ከጎን ለረዳችሁ ሁሉ ጓደኞችም፣ እንዲሁም ደግሞ ዩቱበር ሆናችሁ ለደግፋችሁ በሙሉ ሁላችሁንም ከልብ ምስጋና አለኝ ማለት ነው። እንግዲህ እናንተ በተለይ አሁን ለምሳሌ ማን ነበር ቅድም ቻናል ያስተዋወቁ ዚዙ አሁን እሱ ሴትኮም ባይ ዚዙ ያ የእሱ ቻናል ላይ አሁን ብዙ እንትኖች አሉ፣ የሴትኮም ድራማዎች አሉ። ነገር ግን አሁን 1000 ሰብስክራይብ ሞልተ 4000 ዋች ሃወር ሞልቶልክ ልክ በሚገመገምበት ሰዓት ልክ እንደኔ እንደተላከልኝ ቴክስት እንደዚህ ቻናል ፓርትነር አይደለም ከዚህ ቀን በኋላ ይላከላል ብትባል ምን ይሰማል? አያችሁት? በጣም ደስ የሚያይል ነገር ነው። በጣም ሞራልን የሚነካ ነገር ነው። ነገር ግን የራሳችንን ኮንቴንት እና የራሳችንን ፈጠራ ነገሮችን በመጠቀም በተለይ ብዙ ሰዎች ጋር የማይሰሙ መረጃዎችን አዳዲስ መረጃዎችን ብንሰራ በቪዲዮችን በምንሰቀል ጊዜ ተመልካችም ይኖረናል ማለት ነው። እንዲሁም ደግሞ እንግዲህ ቻናላችን ለማሳደግ እና ብዙ ተመልካች እንዲኖረን ደግሞ ያለፉ ቪዲዮዎችን ማየት ትችላላችሁ። ይህም ቪዲዮ ከምታዩት ስር ዲስክሪፕሽን ላይ የተለያዩ መንገዶችን ቻናላችሁ የምታሳድጉበትን እዛ ላይ እንግዲህ ሰርቻለሁ። ያንን በማየት ደግሞ ብዙ ተመልካች እንዲኖራችሁ ማድረግ ትችላላችሁ ማለት ነው። እንግዲህ አሁን ይህ እንደምታዩት ከአፕሪል 1 20 ጀምሮ ሪአፕላይ ማድረግ ትችላለህ ብሎኛል። እንግዲህ ከአፕሪል ጀምሮ አሁን እስካለነው ድረስ እንግዲህ ሲቆጠር 5 ወር ነው። በአምስት ወር ውስጥ እንግዲህ ቪዲዮን እንዳለ ነው በቃ የደለጥኩት ማለት ነው። ፊልሞች ምናምን ነበሩ እነሱን አጠፋፍቼ ከስንት ነው ከመቶ ሰዓት ጀምሬ ነው ከመቶ ነው ያ መቶ ከመቶ ሰዓት ጀምሬ እንግዲህ እንደ አዲስ ሀ ብዬ መቶ ብዬ እንግዲህ 2979 ዛሬ ደርሷል ማለት ነው። እንግዲህ ከወር ከአስር ቀን በኋላ ይሞላል ማለት ነው። እንግዲህ ከዛን ጊዜ ከአፕሪል እና አሁን ላይ እስካለው ወር ድረስ እንግዲህ 5 ወር ነው። በ5 ወር ውስጥ እንግዲህ 2979 ሰዓት ደርሷል። ያ እንግዲህ እንዲህ ያመጣው ካላችሁ በጣም ቀላል ኢዚ የሆነ ነገር ነው። እሱም በቀጣይ ቪዲዮ የማሳያችሁ ይሆናል። ያለምንም ችግርና ያለምንም መጨናነቅ ሰዓታችሁን በቀን ውስጥ 50 ሰዓት 70 ሰዓት 100 200 ሰዓቶችን የምታገኙባቸውን መንገዶችን እንግዲህ በቀጣይ ቪዲዮ የምሰራላችሁ ይሆናል። እንግዲህ እንድሰራላችሁ የሚፈልጉ ሰዎች ካላችሁ ፕሊስ ኮሜንት ላይ ሀሳባችሁን አስቀምጡልኝ። ይህን ቪዲዮ ከወደዳችሁትም ላይክ በማድረግ እንግዲህ እንድታበረታቱ ይፈልጋሉ ማለት ነው። እሺ አሁን እንግዲህ ተመልሼ ወደ ራሴ ቻናል ልመለስ። ዩር ቻናል የሚለው ላይ ማለት ነው። እሺ ተመልካቾች እንግዲህ ወደ ራሴ ቻናል ተመልሻለሁ ማለት ነው። እንግዲህ ወደ ራሴ ቻናል ስመለስ እዚህ ጋር በአንድ ቻናል ቀድም ያሳያችሁ በመጨረሻ ላይ አሳያችኋለሁ ያልኩት ነገር ምንድን ነው? አንዴ ይህኛው ፖዝ ልበለው። እዚህ ጋር ልክ እንደገባችሁ ሆሙን እንደነካችሁ ፎቶ ይነካችሁ በመገባችሁ ሰዓት እዚህ ጋር ኖ ኮፒራይት ፍሪ ሚውዚክ በሚል ፊቸር የተቀመጠ የቻናሉ ስም ምን ይላል? ኢትዮ አውዲዮ ላይብረሪ። ዩቱብ ላይ ሰርች አድርጋችሁ ዩቱብ ኢትዮ ላይብረሪ ማለት ትችላላችሁ። ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋል። ይህን ቪዲዮ ከምታዩት ስር ማለት ነው ሞባይል የምትጠቀሙ ቀስቷን በመንካት ከስር አስቀምጥላችኋል። የዚህ ሊንክ ምንድን ነው? በዚህ ሊንክ ማስቀምጠው በዚህ ቻናል ማስቀምጠው የተለያዩ ሙዚቃዎችን በዩቱብ ባክግራውንድ የምታጫወቷቸው ሙዚቃዎች ሊሆን ይችላል። እንዲሁም ደግሞ የአገር ውስጥ የሆኑ ሙዚቃዎችንም በዚህኛው የመለቀ ይሆናል ማለት ነው። ነፃ የሆኑ ሙዚቃዎችን እለቃለሁ ማለት ነው። ሁላችሁም በራሳችሁ ቻናል መጠቀም ትችላላችሁ ማለት ነው። በጣም ፍሪና በቀላል ሁኔታ ማንኛውም ዩቱበር የሚጠቀምበት መንገድ ነው ማለት ነው። እንግዲህ በዚህ ኢትዮ አውዲዮ ላይብረሪ በሚለው ሙዚቃዎችን ብቻ አይደለም እና መልቀቅ ያሰብኩት እንግዲህ ፊልሞችንም አማርኛ ፊልሞች የሆኑ ሴትኮም ድራማዎችን የሚሆኑት እንግዲህ ነፃ የሆኑትን እራሱ ይፈላልጌ ከነ ዲስክሪፕሽናቸው ከነ ክሬዲታቸው ማስቀመጥ የምትችሉበትን መንገድ እንግዲህ በዚህ ቪዲዮ እለቃለሁ ማለት ነው፣ ወደፊት ማለት ነው። እንግዲህ ስለዚህ ኢትዮ አውዲዮ ላይብራሪ እንዴት ነው መጠቀም የሚቻለው? እንዴት አድርገን ነው ከዚህ ኢትዮ አውዲዮ ላይብራሪ ላይ ቪዲዮዎችን ዳውንሎድ አድርገን በራሳችን ቻናል መጠቀም የምንችለው ለምትሉ ሁሉ ደግሞ ያለፈ ቪዲዮ ትላንት የሰራሁት ቪዲዮ አለ እዚህ ጋር። በኢትዮጵያ ለመጀመሪያ ጊዜ ሁሉም ዩቱበር ነፃ የፈለጉትን ሙዚቃ ወርዶ የሚጠቀሙበት ቻናል ተከፈተ፣ ክሬቲቭ ኮመ ሙዚክ ብዬ የለቀኩት አለ። ይህንን ቪዲዮ በማየት ሁላችሁም ምን ማድረግ ትችላላችሁ ማለት ነው፣ መጠቀም ትችላላችሁ። ይሄኛው ቪዲዮ ሁላችሁንም ሀሳባችሁን፣ ችግራችሁን ሁሉ እንደሚፈታ ተስፋ አደርጋለሁ ማለት ነው። እንግዲህ ያለፉ ቪዲዮዎችን ለማየት ለምፈልጉም ዩቱብ ሰዓታችሁን የምታሳድጉበትን እንዲሁ ሰብስክራይባችሁን የምታሳድጉበትን ለማየት ከፈለጋችሁ ፕሌሊስት የምትሏን ያው ሆም ቪዲዮ ፕሌሊስት ኮሚኒቲ በሚለው ተርታ ውስጥ ፕሌሊስት የምትሏን በመንካት ከዛን እዚህ ጋር እንዴት የሚላለ እንዴት ያለ ኮፒራይት
ይሄኛው ቪዲዮ የሰራሁት ነው እንግዲህ የታይትል ራሱ ምን ይላል ኢንክሪስ ዩቲዩብ ሰብስክራይብ ኤንድ ዋች ታይም ይሄንን ብታዩት ሞር ላይክ ዋቹ በጣም ወሳኝና ጠቃሚ ነው ማለት ነው ብዙዎች ይሄንን እየተጠቀሙ ሰዓታችሁን ያሳደጉ ሰብስክራይብም ያሳደጉ ነው ማለት ነው እንግዲህ ሁሉንም ማየት ይችላልላችሁ አኒሜሽን መማር ለምፈልም አኒሜሽን የሆኑ ሴልኮም ማየት ለምፈልጉ ፎቶሾፕ መማር ለምፈልጉ የኦንላይን ስራዎችን መማር ለምፈልጉ እንዲሁም ደግሞ ፈኒ የሆኑ ፒክቸሮችን ማየት ለምፈልጉ በሙዚቃ ሌላው ደግሞ ስለ ኮምፒውተርና ኢንተርኔት አጠቃቀም እነዚህ ሁሉ ምን ማርቂያቸዋለሁ በካታጎሪ ከፋፍያቸዋለሁ ማለት ኢንተርኔት ለብቻ ዩቲዩብ ሳታችሁን መታሰድጉበት ለብቻ ትምርቶቹን ፎቶሾፕ ለብቻ አርቂ ሁሉንም ሰራርቻለሁ ማለት ነው አይሁፕ ቪዲዮዎችን እንደወደዳችሁ ተስፋ አረጋለሁ ፕሊስ ቻናሌ ባሳብ ቲቪ ይባላል አዲስ ሆናችሁ ሰብስክራይብ ማድረግ ከጎን ያለችዋንም ደግሞ የደውላ ምልክት ኦን ብታረጓት ሁሉ ጊዜ ቪዲዮ የመለቀው ነገሮች እንዳለ እናንተ ጋር ይደርሳሉ ማለት ነው ቪዲዮ በድጋሚ እንደወደዳችሁልኝ ተስፋ አረጋለሁ በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው